Hello. አቤት። ሰላም አለይኩም ዘይቱና። ወአለይኩም ሰላም ወራህመቱላሂ ወበረካቱህ። እንዴት ነሽ? ሙባረክ ነኝ። ደህና ነሽ? ደህና አልሐምዱሊላህ። ቅድም እኮ በኢሞ በቪዲዮ ላወራሽ ብዬ ኢሞ በጣም አስቸገረኝ። አልሰላም አለ። ኢትዮጵያ ትንሽ ታውቂያለሽ ነ እሺ፣ ኢሞ ልፋታ ወይ ቴሌግራም አለሽ እንዴ? ቴሌግራም አለኛው እኮ። ወይ በቴሌግራም ክፈችው እስኪ። እሺ ካለሽ ስንት የሞከርኩልሽ መሰለሽ? እሺ እሺ፣ ቪዲዮ ልክፈተው ወይ? ትቻለሽ ቴሌግራም መክፈት ቪዲዮ? አዎ። ኦኬ፣ በቃ በቴሌግራም መልሼ እደውልሻል። አሁን ራሱ መስመር በጣም ብዙ ብዙ ጊዜ የደወልኩልሽ። በኢሞ ወይ በቴሌግራም? ቴሌግራም ከቻልሽ በጣም ቴሌግራም ይሻላል። ያው ኢሞ እንትን ቪዲዮ አለ ብለህ ነው በዚህኛው ቀጥታ እንጂ ቴሌግራም ማለት ነው። አይ ቴሌግራም ቪዲዮ አለው እኮ አብሽሪ። እሺ ቆይ፣ ሌላ ልቀበልና ልፈታ። አሁን ሌላ ስልክ አለብሽ? አይደለም፣ ሌላ ቴሌግራም ማለት ነው። አይ አብሽሪ፣ ግን እስኪ ቆይ መልሼ ግን እደውልሽ አለው። አሁን በቴሌግራም አይደለም እደውልልሽ፣ በቀጥታ ነው እደውልልሽ አሁን። እሺ ግን ቴሌግራምን መክፈት ትችያለሽ? የሚያስቸግርሽ ከሆነ እንደዚሁ በቀጥታ እናወራ አብሽሪ፣ ችግር የለውም። እሺ ችግር የለም። እሺ እና እንዴት ነሽ? አሁን ባለፈው እንግዲህ ካስታወሽ ከጀርመን መልእክት ልከልንሽ ነበር። እኔና የተወሰኑ አንድ 10 ጓደኞቼ በዋትሳፕ ግሩፕ ከፍተን እንግዲህ በጣም ቪዲዮሽን አይተን በጣም አዝነን እና አንድ ወንድማችን ደግሞ የሸምሰዲን ወንድም መጥቶ መልእክቱን ሰጥቶሻል መሰለኝ አይደል? አዎ። እና አንዱ መልእክቱ ከላከልሽ ሙባረክ የሚባለው እኔ ነኝ። እና እኔ ግን የራሴ ሙባረክ ሙቤ ሚዲያ የሚባል የራሴ ቻናል አለኝ። እና እስኪ አንዳንድ እህቶቻችን ከቻልክ ከዘይቱና ጋር እንዴት እንዳለች፣ አሁንስ ምን ደረጃ ላይ ደርሳለች፣ ሕክምናስ እንዴት እየተከታተለች ነው? አሁን ወደ ኢትዮጵያ መተሻል አይደል? ካለሽበት ቦታ አዲስ አበባ መተሻል? አዎ መጥቻለሁ፣ የዛሬ ሳምንት ማለት ነው። ኦኬ። ፋዘር እንዴት ናቸው? ደህና ናቸው? ያው ፋዘርም እንደሚታይ ሆኖ ብቻ አልሐምዱላ ማለት ነው። አብሽሪ። እና ህክምና አሁን እንሻላ መች ነው የምትጀምሪው? አሁን ከነገ ወዲያ፣ ነገ ሮብ ነው፣ ሐሙስ ነው የምገባው። አሁን ሐሙስ ትገቢያለሽ? አዎ ያው ቀጠሮ ሐሙስ ነው። እንዴት ነው ግን ኢትዮጵያ ነው መታከም የምትፈልጊ? ወደ ውጭ መውጣታችም ያው አጠቃላይ ምርመራ መጀመሪያ ሐሙስ ስለሆነ ያው ውጤት እነሱ ነው የሚናገሩት። ያው የውጭም ከሆነ እዚህ ሀገር ውስጥም ከሆነ ራሳቸው ነው የሚናገሩት። አይ ይነግሩሻል እንሻላ። ውጭ ደግሞ ከመጣሽና ጀርመን እኛ ጋር ከመጣሽ እኛ እንቀበልሽና እንሻላ በደንብ እናሳክምሻለን። እንሻላ እንሻላ፣ ይጠብቃችሁ። እሺ። እና የሚያስፈልግሽ ነገር አለ? የጎደለብሽ ነገር አለ? ምንም የለም ወላሂ ወላሂ ወላሂ። የህክምና ገንዘቡ በቂ ነው? የደረሰሽ ገንዘብ በቂ ነው? ይበቃሻል ለህክምናሽ? ያው እነሱ ስንት እንደሚሉኝ አላወቁም። ያው ከሀገር ውጭም ከሆነ ሀገር ውስጥም ከሆነ አልታወቀም። እና ያው ብቻ ያው በቀን ውስጥ ከፍተኛ ሆስፒታል ስለሆነ በቀን ውስጥ 3 ሰው ነው የሚያክሙት፣ እንደኔ የሆነ ሰው ማለት ነው። ፓራላይዝ የሆነ ሰው 3 ሰው ነው የሚያክሙት እነሱ። 3 ሰው ነው የሚያክሙት። እና ስለዚህ አሁን አንቺ ያው በሚቀጥለው ከሐሙስ ትገቢያለሽ ማለት ነው። ኢንሻላህ ቀጠሮ አለሽ? አዎ ከነገ ወዲያ ቀጠሮ አለሽ? አዎ አላህ ካለ ኢንሻላህ። አሁንስ አዲስ አበባ ቤት ተከራይተሽ ነው የተቀመጥሽው ወይ ሰው ጋር ነሽ? ተከራይተን ነው። ተከራይታችሁ? አብሽር እንሻላ ህክምናውንም ታክመሽ እንሻላ ገንዘቡን በቅቶሽ ገንዘቡን ተርፎሽ እንሻላ ደግሞ ለቤትም እንሻላ ቤትም ገዝተሽ አባትሽን ታስደስቻለሽ እንሻላ። እንሻላ በራህመቱና በእዝነት ያስደስታቸው እንሻላ። እና ከአንቺ ጋር ግን ማን አለ አሁን? ከአንቺ ጋር ህክምና ከአንቺ ጋር ማን ከጎንሽ ማን አለ? ያ ወንድሞች አሉ። ወንድሞችሽ? ማሻል። ስንት ወንድሞች አሉሽ? አራት ናቸው። ያው እኔ ብቸኛ ነኝ። አራት ወንድ አንድ ሴት ነሽ? አዎ። ማሻላ ሁሉም ይከባከቡሻል ማለት ነው።
አዎ ያው እንደ ህፃናት ነው የሚሸከሙ ብታይ በቃ ብታያቸው ሁኔታቸው ወላሂ በጣም ነው የሚያስለቅስ። እሺ በአላህ አብሽር። እኔም ሶስት እህቶች አሉኝ ማሻላ። እንደው እህቶቼም እንደዚህ ቢሆኑ ልክ አላህ ይጠብቃቸው። እንደ አንቺም እንደኔ እህቴ ነሽ። ኢንሻላህ ደግሞ ኢትዮጵያ ከመጣሁ ኢንሻላህ እኔም መጥቼ ዘይርሻለሁ። አንቺ ግን ኢንሻላህ እኔ አሁን ሌላ ጊዜ ደግሞ ሆስፒታል ከገባሽ በኋላ ኢንሻላህ በቴሌግራም ማስተካከልሽ በቪዲዮ በቀጥታ መስመር እናወራለን። ዛሬ ለብዙ ጊዜ ስሞክር መስመሩ ስላስቸገረኝ እና አሁን የሚያስፈልግሽ ነገር ካለ እንዴት ነው ግን ገንዘቡን በስነ ስርዓት እየደረሰሽ ነው? አሁን እኛ ይኸውልሽ ገንዘቡን እዚህ እኛ ሰብስበን ቀጥታ ወደ አንቺን ያመጣንልሽ እዛ ኢትዮጵያ ያው ዘመድ ስላለን ዘመዳችንን ሂደን አምጥቶ ገንዘቡን በስነ ስርዓት አስረክቦሻል አይደለ? የእኛን ከጀርመኑ ሰጥቶሻል? አዎ። አይ ቪዲዮም እሱም ያው ገንዘቡ ሲሰጥሽ ቪዲዮ ቀርጾ ለእኛ ልኮልናል። ቪዲዮም አለ ኢንሻላህ መጨረሻ ላይ ቪዲዮን ለተመልካቾቻችን አሳያቸዋለሁ። እሱ ችግር የለውም። እና አሁንም ለመሰለሽ ብዙ ግሩፕ እየተከፈተ ስለሆነ ኢንሻላህ ገንዘቡ በስነ ስርዓት ይደርስሻል ብዬ እገምታለሁ። እስከ ግን አንድ ነገር ልጠይቅሽ ዘይቱና፣ እስካሁን ድረስ የተለያየ ሰው የተለያየ ነገር እየተነጋገረ ነው። እስካሁን ድረስ የተዋጣው ገንዘብ ስንት ነው? ወደ 11 ሚሊዮን ማለት ነው። አይ በቃ ልክ ነው። አንዳንድ ሰው 4 ሚሊዮን ይላል። ትክክለኛው 11 ሚሊዮን ነው። አዎ የመጀመሪያ ቀን 4 ሚሊዮን ነበር የተለቀቀው ማለት ነው። ኦኬ አሁን ያው የኢትዮጵያ ሕዝብ ሳይንካው ያው እየጨመረ ነው የሚሄደው። ኦኬ ማሻላ። አሁን 11 ሚሊዮን ነው የተላከልሽ ጠቅላላ? ኢንሻላ ኢንሻላ በአላህ ፍቃድ እስከ 20 ሚሊዮን ይደርሳል። ገና ሰው ይልካል ብዬ ኢንሻላ ይጠብቃችሁ። ይሽ ኢንሻላ። እና ለተመልካቾቻችን የምታስተላልፊው መልእክት አለ? የሚያስፈልግሽ ነገር አለ? ደስተኛ ነሽ በአሁኑ ሰዓት? ምን አይነት ስሜት እንደሚሰማሽ ልት ተነስቼ የቆምኩኝ ነገር ነው የሚመስለኝ። በቃ አሁን ወደኋላ ሳስብ ማለት ነው በቃ ቆሜ የሚሄድ ነገር እናንተንም ማዘዝ ነገር ነው የሚመስለኝ። በቃ ማሻላ በጣም ነው ደስ የሚለው። ኢንሻላ በሚቀጥለው ኢንሻላ ቪዲዮ ደግሞ በቪዲዮ በቀጥታ መስመር እናወራለን ኢንሻላ። ያው ታውቂያለሽ ቅድም ብዙ ጊዜ ሞከርኩልሽ በኢሞ ያው ትንሽ ኔቱ አስቸግሮኝ ነው እና አሁን በቀጥታ መስመር የደወልኩልሽ እና አብሽሪ፣ አትጨነቂ። ከዚህ ደግሞ ከኛ ከጀርመን የሚያስፈልግሽ ነገር ካለ መድኃኒት ምናምን የሆነ ነገር የሚያስፈልግሽ ካለ እኛ ወንድሞችሽ ነን። ምንም አትጨነቂ። እንሻላ ደዊና ንገሪን። በተለይ ለአባትሽንም እንሻላ አባትሽንም በጣም አባትሽን ለማስደሰት ሞክሪ እንሻላ። ወላሂ እኔ አላህ ያዝስታችሁ፣ ወራህመቱላሂ አላህ ያዝስታችሁ። አሚን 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 አሚን። እና የምታስተላልፊው መልእክት አለ ለደስ? እስኪ አሁን ሁሉ ነገር እንደተሟላና ሕክምና እንደምትናገሪ የልብሽን እስኪ ንገሪያቸው የምትናገሪው ነገር ካለ። እርዳታችሁም በጣም ደስ ብሎኛል። እንግዲህ ከእንግዲህ በኋላ ላለው ነገር ማለት ነው ተነስቼ ቆሜ እናንተ ለማዘሰት አላህ ያውቀኝ ብዬ ኢንሻላህ ዱዓ አረጋለሁ። ወላሂ ኢንሻላህ ዘይቱና ኢንሻላህ አብሽሪ። እኔም እደውልልሻለሁ ኢንሻላህ። በሚቀጥለው ኢንሻላህ ደግሞ በቪዲዮ በቀጥታ መስመር ለማውራት እንሞክራለን። ዋናው ነገር ገንዘቡ ለመሰለሽ ገንዘቡ በጣም የተለያየ ሰው፣ አንድ ሰው 4 ሚሊዮን፣ አንዳንድ ሰው 10 ሚሊዮን ይላል፣ 11 ሚሊዮን ይላል። አሁን ዋናው ገንዘቡ በትክክለኛ 11 ነው፣ 11 ሚሊዮን ነው። አዎ አልሐምዱሊላህ። እኛም ራሱ ፈርተን በጣም ብዙ ግሩፕ ስለተከፈተ ለአንቺ እርዳታ ፈርተን እኛ ገንዘባችንን ራሳችን የእኛ ቤተሰብ ከራሳችን ቤተሰብ ወስዶ እንዲሰጥሽ ነው ያደረግነው። ሲሰጥሽም ቪዲዮ ቀርጾ ልኮልናል። አልሐምዱሊላ በጣም ደስ ነው ያለን ገንዘቡ ስለደረሰች። ለምን ፈርተን ነበር ገንዘቡን እኛ ዝም ብለን በባንክ በአካውንት ካስገባ ነው ይደርስሻል አይደርስሽም፣ ግን ያው ወንድማችን ወስዶ ቆጥሮ ሲሰጥሽ ስላየን በጣም ነው ደስ ያለን። እና በተረፈ እዚህም እኛ እህቶቻችን ወንድሞቻችን እዚህ ጀርመን ያሉት ሁሉም ሰላም ብለውሻል። አላህ አፊያ አድርግሽ ኢንሻላህ። አሁን ደግሞ መጪው ረመዳን ነው ኢንሻላህ። እና መጪው ረመዳን ነው ኢንሻላህ፣ ዱዓ እናደርግልሻለን ኢንሻላህ። ደግሞ በአላህ ፍቃድ ቁመሽ የምትሄጅበት ቀን አላህ የዛ ቀን ያሳየን እላለሁ ኢንሻላህ። እሺ ዘይቱና በጣም ነው አመሰግነው ከእኛ ጋር እስካሁን ስለቆየሽ። በሙቤ ሚዲያ ስም አመሰግንሻለሁ። ጀዛኪላ ኸይር።
እንግዲህ እኔም አመሰግናለሁ። እሺ አላህ ይጠብቅሽ ኢንሻአላህ። እነ ፋዘርን ቤተሰብ ሁሉ ኢንሻአላህ ሰላም በይልኝ ኢንሻአላህ። አሚን። እሺ እሺ። ሰላም አለይኩም። እሺ ጀዛከላሁ ኸይረን። እሺ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ በእናትሽ? ሰላም ነው? እንዴት ነው? ሰላም ነው? አብሽሪ አላህ ፊ ያረግሽ። አባትሽ እዚህ ናቸው? ክፍለ ሀገር ነው እንዴ? እሳቸው ደህና ናቸው? አሁን እዚህ ከመጣሽ በኋላ እንዴ? አብሽሪ። መቼም ሰው ስለታመመ እኮ መቼም አይሞትም ወይም ደግሞ የታመመ ሰው ደግሞ አይሻለውም አይባልም። አብሽሪ። እሺ እንዴት ነው እንትኑ? ጥሩ ይሄደልሽ ነው? ግን መጀመሪያ ሕክምናው ምንም እስካሁን ታይተሽዋል? ስድስት ዓመት ነው እንዴ? እና ምን እያሉ ነው? ውጭ ሄደሽ ምናምን ታየ ነው? ግን ፊዚዮቴራፒ ምናምን እስካሁንም እንትን ያልሽው ነገር የለም? አዎ፣ ያው የመጀመሪያ ጊዜ እዚህ 18 ማለት ነው አካባቢ ኮሪያዎች ምናምን ግን እነሱ ምንም ፋይዳ የላቸውም። ለ15 ቀን ወደ 20 ምናምን ሺህ ሸፍረን ገብቼ ነበር እዛ ማለት ነው። በቃ ከዚህ ከዋግበታችን የጀመረ ከዛ ጀምሮ እስከ ሀገር ጥፌ ድረስ 18 መርፌ ነው እንትን ሰክተውብኝ እስከ ሰዓት ድረስ ይጠብቁ ነበር። ከዛ መጣነትና የሆነ እንትን እንደ ካርቶን ብጣሽ ነገር አምቶ ወደ ሌላ ያስቀምጡና በግብ ሰዓት ነገር ነበር። እና አባባ ሰብሽ ወይስ ለውጣ? ትንሽ እንትን አሁን ፋዘር ገጠር ነው ያሉት ነው? እሷ እዚህ አምጥታችኋት ነው? ከኤርትራ አው ከኤርትራ ሲሆን ከሀገር ውጭ እና አሁን እሳቸው ገጠር ናቸው፣ እሷ እዚህ ነው ያለችው። ስለዚህ አሁን ከጀርመን ነው የተላኩት። እኔ ጓደኞቼ ናቸው እዛ። አንድ ጓደኛ አለ እዛ፣ እንደዚሁ በግሩፕ ሆኖ ሰብስቦት ነው መሰለኝ ብሩን። እና አባትየውንም ዱዓ አስደርግልኝ፣ እሷንም ደግሞ አላህ አፊያ እንዲያረጋት፣ እኛንም አላህ ከእንደዚህ አይነት ነገር እንዲጠብቀን እና ብሎ ያው ለመጀመሪያ ጊዜ ነው ያው ባለን ነገር ቀንሰን 42185 ብር ሊከነልሻል። አላህ አፊያ እንዲያረግሽ እኛንም ደግሞ ከእንደዚህ አይነት ነገር አላህ እንዲጠብቀን በልና አስተላልፍልኝ ብሎኝ ነው። እና ስማቸው መሐመድ ይባላል አንዱ፣ ሸምሰዲን ኢስማኤል ሙባረክ አብደላህ አብዱ ካሚል ሰዒድ ዚያድ ናሲር ፎዚያ መዓዛ መሐመድ ሀይሬ አክመል ሲራጅ ሬድዋን ሙባረክ እና አንድ ላይ እንደዚህ ሆኖ ነው ብሩን አሰባስቦ እንትን ያሉት። እና እንካ ብሩን ደግሞ ከፍታ እንትን ትለው።
አብሽር እሺ። አንድ መቶ 85 ያ ባሉ 200 ነው እና እሱን እንትን አርገ አይ በቃ እሱ ያባውን እንትን አለ እሱን እንደዛ አድርገ እንትን ትላለህ። ይሄ ደግሞ ከራሴ ዝም ብለህ 1000 ብር ነው። እኛም ኢንሻአላህ መተንም እንጠይቃቸዋለን ያለውን ደረጃ። والله ያህር ጀዛይክ ፈራችሁ አላህ ከእንደዚህ አይነት ክፉ በሽታ አላህ ይሰውራችሁ። ካላችሁበት ቦታ አላህ ይጠብቃችሁ። ካላህ ጥላ ስር አላህ ያርጋችሁ። እኛ አላህ ያላሰብነው ትላንትና ቀን አባቷን ስትረዳ ነበር እንደዚህ ያባታን ችግር ማለት ነው ቀርፋለው ብላ ነበር አረብ ሀገር ስደት ይሄደችው ማለት ነው። ሄዳም ሰርታ መጣ እንደገና ልትመለስ ነበር። ያው እንግዲህ አላህ አላሳካላት ይሄ በሽታ እንትን ብሏታል። አላህ ከእንደዚህ አይነት በሽታ አላህ ይጠብቃል። አሜን ያ ረቢ አላህ። እነሱ ደግሞ በሰው ሀገር በስደት ነው እየተቃጠሉ ያሉት። አላህ ሀሳባቸው ሞልቶ ለሀገራቸው አላህ ያብቃቸው። አሜን ያ አላህ ያ አላህ ያ ረቢ والله እኛ ብድር ምን ከፍ ሰው ቻለን ደካሞች ነን በጣም ደይቆች ነን እንደምታዩት ማለት ነው። አላህ ያ ኸይር ብድሩን ይፈላቸው። አኺራ መዱንያቸውን አላህ ያሰምርላቸው። አላህ መሰል አብሽር አላህ አንተ አንተንም ጀዛኢር ፈጃን አላህ ይቀበለው። ላንተም ለቤተሰቡም ሲል አላህ ደሞ አፊያ ንስታ እስቲ አንቺ ማለት ይባል ይችላል። አብሽሪ ደሞ እንዴ ኢንሻአላህ ደሞ ወነቴ ነው አላህ ያዝንልታል። አንቺ ምን ሆነሽ አብሽሪ የቻልሽ እና ደስ እንዲላቸው እንጂ መቼም ያው አንቺ ደግሞ ሰብር ማረግ አላህ አሜን። አላህ ከእንዲህ አይነት ነገር ሰላም ይሁን። አላህ ዘርና ዘራችን ከእንዲህ አይነት ነገር ይጠብቅ። አሜን። ባላችሁበት አላህ ይጠብቃችሁ። ርስቃችን አላህ ሰፊ ያርግ። አሜን ያ ረብ ያ አላህ።